በክረምት በበጋ ቢመሽም ቢነጋ በክረምት በበጋ ቢመሽም ቢነጋ ዝግ መንገድ የለም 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 ዝግ መንገድ በክረምት በበጋ ቢመሽም ቢነጋ በክረምት በበጋ ቢመሽም ቢነጋ ዝግ መንገድ የለም ዝግ መንገድ ዝግ መንገድ የለም ላንተ ዝግ መንገድ ዝግ መንገድ የለም ላንተ ዝግ መንገድ የለም ዝግ መንገድ በክረምት በበጋ ቢመሽም ቢነጋ በክረምት በበጋ ቢመሽም ቢነጋ ዝግ መንገድ ዝግ መንገድ ዝግ መንገድ የለም ላንተ ዝግ መንገድ የለም ዝግ መንገድ የለም ላንተ ዝግ መንገድ የለም ዝግ መንገድ የለም ላንተ ዝግ መንገድ የለም ዝግ መንገድ የለም ላንተ ዝግ መንገድ አይሰማም ድምጻችሁ ዝግ መንገድ የለም ላንተ ዝግ መንገድ የለም ዝግ መንገድ የለም ዝግ መንገድ የለም ላንተ አይሰማም ታላቅ ለታ ጭብጨባ ለጌታ ዝግ መንገድ የለም የዳዊት መክፈቻ ያለው የሚከፍት የሚዘጋም የሌለ የዳዊት መክፈቻ ያለው የናዝሬቱ ኢየሱስ የሚከፍት የሚዘጋም የሌለ ሃሌሉያ እርሱ የዳዊት መክፈቻ ያለው የኔና የእናንተ ጌታ ነው እርሱ የከፈተውን ማንም አይዘጋውም ሃሌሉያ አትሂዱ እዛ በቦታችሁን በቦታችሁን ወርሺፕ ወርሺፕ የሚዘጋ የሚከፍት የሌለ ሃሌሉያ የዳዊት መክፈቻ ያለው እከፍታለሁ ካለ ይከፍታል እዘጋለሁ ካለ ይዘጋል የጠላትን መንገድ ይዘጋል የእኛን መንገድ ይከፍታል ማቶራ ዲማ ሸቤዲያ ሶባጋ ዱረቦ ሳፔንዳ በጠላት የተያዘ የተዘጋ ነገር የዳዊት መክፈቻ ባለው በኢየሱስ ስም የተከፈተ ይሆን የጤና በረከት በኢየሱስ ስም ይከፈት የሥራ በሮች በኢየሱስ ስም ይከፈቱ የዳዊት መክፈቻ ያለው የሚከፍት የሚዘጋም የሌለ እርሱ ባርኳል እመልሰው ዘንድ አልችልም አለ በላ እግዚአብሔር የባረከሽን ማንም አይመልሰው በጌታ በኢየሱስ ልጆች የምትፈልጉ በኢየሱስ ስም በልጅ ተባረኩ በኢየሱስ ስም ማጸናችሁ ይከፈት በኢየሱስ ስም በልጆች ተባረኩ በናድረቱ በኢየሱስ ስም አዛለው በዚህ ሰዓት ማንኛውም ማጸንን ያዘ ያጋንንታይ በኢየሱስ ስም ይነሳ በኢየሱስ ስም ይነሳ ዛሬ ኤፕሪል 8 በረከትን እናዛለን በጌታ በኢየሱስ ስም ማጸን ይከፈት የተዘጋ ነገር በኢየሱስ ስም ይከፈት የበሽታ የደዌ ጉልበት በጌታ በኢየሱስ ስም ይነሳ ምንም አይነት ስም ያለው ስም የሌለው በሽታ ሁሉ በኢየሱስ ስም ይነሳ ሃሌሉያ በዚህ መንፈስ ውስጥ እንዳለን ቀጥሉ ቀጥሉ እናንተ በዚህ ጉባኤ ውስጥ ማንንም ሰው ጌታ ኢየሱስ ክርስቶስ ይሄ በአብ ቀኝ የተቀመጠውን ጌታ እንዲህ በክብሩ ያለውን ጌታ እንደ ግል አዳኝና መድኃኒት ያድርግ ያልተቀበልኩትም ዛሬ ይሄንን ጌታ መቀበል ፈልጋለሁ ሚል ሰው የቀኝ እጃችሁ ቀኝ እጃችሁን ጌታን ያልተቀበላችሁ ቀኝ እጃችሁን ጌታን ያልተቀበላችሁ ፕሊዝ ቀኝ እጃችሁን ብድግ አድርጉት ወደ ላይ Lift your right hand. Those of you who want to receive the Lord Jesus Christ as your Lord and Savior. ቀኝ እጃችሁን እስቲ ወደ ላይ ጌታን መቀበል የምትፈልጉ ወደ ላይ ጌታ ይባርከ የኔ ወንድም ዛጋ ሌሎችም ካላችሁ አንሱ አንሱ እጃችሁ ይሄ የመዳን ቀን ነው አሁን የመዳን ሰዓት ነው ኢየሱስ ያድናል ሃሌሉያ ና የኔ ወንድም አንተ እጅን ያወጣኸው
ናው ደዚህ ሲዛችሁት ነው ሌሎችን ካላችሁ ጌታ ኢየሱስን መቀበል የምትፈልጉ ነው በሰማያት ያለው ደረቱን በወርቅ መታጠቂያ የታጠቀ ጌታ ይሄንን ጌታ መቀበል ነው እዛ ጋም ያለሽት ቀኝ እጅሽን ያወጣሽ ጌታ መቀበል ትፈልጊ ከሆነ ወደዚህ አምጡልኝ እስቲ ጌታ ይባል ሌሎቻችሁ አምልኩት ጌታ በመንግስተ ሰማያት ያለ አምልኮ አይቋረጥም እኛ በሰማያት ነው ያለነው አሁን በአብ ቀኝ ነው የተሰወርነው ሃሌሉያ ጌታ ይባል ሌሎችም ካላችሁ ነው ወደዚህ ነው ወደዚህ ልጅ ያዘሽ ልጅ ካለሽ ልጇን ያዙላትና ወደዚህ ትምጣ ሃሌሉያ አምልኩት ሌሎቻችሁ ፕሬዚን በሰማያት ያለ አምልኮ 24ቱ ሽማግሌዎች እልፍ አላፋት መላእክቶች አምልኮ አያቋርጡም ሃሌሉያ ማምልኮ አይቆምም ኢየሱስ ያድናል ወደ ቤትም ስንሄድ እናመልካለን በሥራ ቦታ እናመልካለን በሁሉ ስፍራ ጌታን እናመልካለን ነው ወደዚህ አይዞሽ ዛሬ የክብር ቀንሽ ነው ሲበልልታ በጭብጨባ ጌታን አክብሩት ሃሌሉያ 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 ሃሌሎችም ካላችሁ ኑ ይሄ ውሸታም ሰይጣን ዲያብሎስ አትፍሩት ለእናንተ የክብር ለርሱ የውርደት ቀን ነው የሚሆነው ነየኔ እህት እግዚአብሔር ይባርክሽ ደስ ይበልሽ ደስ ይበልሽ ወደ ክብር ስፍራ ነው የመጣሽ ወንድሜ ወደ ክብር ስፍራ ነው የመጣው ሌሎች ካላችሁ ሃሌሉያ ሃሌሉያ ሌሎች ካላችሁ ኑ ኑ ወደዚህ ፍጠኑና ኑ ኢየሱስ ያድናል ሃሌሉያ 24/7 በመንግስተ ሰማያት አምልኳል ጌታ ቤት ነው በሰዓት አንገደብም ሃሌሉያ ሃሌሉያ ያስበት ሃሌሉያ ጭብጨባ ኢየሱስ ጌታ ነው ሌሎች ካላችሁ ይሄን ድል እንዳመልጣችሁ ይሄንን ጌታ መቀበል የምትፈልጉ ከመጸለይ በፊት አንድ ደቂቃ ሰጣችኋለሁ ኑ ወደዚህ ኑ ይሄ ቀን ያምልጣችሁ የትንሳኤ ቀን ነው ዛሬ ኢየሱስ ሞትን ድል አድርጎ የተነሳበት ቀን ነው እባካችሁ ወደ ኋላ አትበሉ የሰይጣንን ድምጽ አትስሙ ኑ ካላችሁ ወደፊት ሃሌሉያ ለጸልይ ነው ካልመጣችሁ እንግዲህ ክብር ለነገሱ እሺ ወገኖቼ እንኳን ደስ አላችሁ እግዚአብሔር ይባረክ ክብር ሁሉ ለጌታ ይሁን እንጸልያለን ከነርሱ ጋር አብረን እናንተ ወገኖቼ እኔ የምለውን ትላላችሁ እግዚአብሔር ሆይ በሉ አመሰግናለሁ እኔ ኃጢአተኛ ነኝ እኔ በደለኛ ነኝ እግዚአብሔር ሆይ ኃጢአቴን በደሌን መተላለፌን ሁሉ በጌታ በኢየሱስ ክርስቶስ ደም ይቅር በለኝ ኢየሱስ ክርስቶስ እንደ ሞተ እንደ ተቀበረ በሶስተኛው ቀን እንደ ተነሳ አምናለሁ ዓለምን ሰይጣንን ክጃለሁ ኢየሱስ ክርስቶስ ጌታ እንደሆነ በአፌ እመሰክራለሁ እግዚአብሔር ሆይ ስለተቀበልከኝ አመሰግናለሁ ስሜን በህይወት መዝገብ ስለጻፍከው ልጅ ስላደረከኝ አመሰግናለሁ በጌታ በኢየሱስ ስም አሜን ሃሌሉያ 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 ሜራዱና ማጋንዶ ሼፕረለቬዲያሞሳንዶ ሜጋዱ ሴባዲያኮቮ ኦሞዱማሲያ የዘላለም አባት እግዚአብሔር ሆይ በመላእክት ዘንድ ታላቅ ደስታ ስለሆነ በዚህ ጉባኤም ታላቅ ደስታ ስለሆነ በኢየሱስ ክርስቶስ ስም እናመሰግናለን ጌታ ሆይ ወንድሜንና እህቴ ዛሬ ወደ መንግስት ስላፈለስካቸው መንግስተ ሰማያትን ወራይ ስላደረካቸው ስም የተባረከ ይሁን አሁን እጸልያለሁ ጌታ ሆይ ሜካዱራ ኤዲያሱቫ አፕሬቬ ኢዲዮሲጋ ዲካኖቫሳንዳ ሪካዱ አሚሴ ፓንዶጋ ከነፍሱ ጋር የተጣበቀ ምንም አይነት የጠላት አሰራ የዲያብሎስ ምክር በጌታ በኢየሱስ ሽድ ዲቮ ማክራንዴ ሸቤዲያሳ ሊኮዳሬሳንዳ አሁን የኢየሱስ ሆኗል አሁን በኪዳን በደሙ ኪዳን ካንተ ጋር ያለውን ኪዳን አጋንንት አፍርሷል አሁን የኢየሱስ ሆኗል ከራስ እግሩ እስከ እግር ጥፍሩ ድረስ በኢየሱስ ደም ሸፈን ነው እግዚአብሔር ሆይ ተባረክ ሰማያዊ ሰላም በእሱ ውስጥ ይፍሰስ ሜካዱራ ቫዲያሞሳንዶ የዘላለም አባት እግዚአብሔር ሆይ ስለዚህች እህቴ እጸልያለሁ ዛሬ ነፍሷን ስላዳንክ ስጋዋን ስላዳንክ ሁለንተናዋን ያንተ ስላደረክ በኢየሱስ ስም ተባረክ ሪፓንዶ ሼቭ ኤዲያኮቫ አዱጋሎ ራሲባ አዶጎቮ ሲባ ማፕሬጃን አዲዮ ሲጋ አዲጋሎ ራሴማ አዲጋቮ ሳፓ ሻዱጋስ ኤሜክሮዲያስ በጌታ በኢየሱስ ክርስቶስ የሚያስጨንቅ የጭንቀት ኃይል
ነኝ ጌታ በኢየሱስ በናዝሬቱ በኢየሱስ ስም አዛለሁ። አሁን ነፍሷ ስጋ መንፈሷ በኢየሱስ ማቱካ አሚያ ፖሳንቲ ጋቦ ሻባዳል ራጊዶ ሸቬ እዲያማ ሳንዳ አምሮን በጭንቀት የሞላ የፍርሃት መንፈስ አንተ ክፉ በኢየሱስ ለቀቅ አምሮን ለቀቅ ነፍሷን ለቀቅ ስጋዋን በጌታ በኢየሱስ ስም አዛለሁ። መካዱራ ዲያማ ሶፕሮቦ ዲያማ ሳንዶ አእምሮን ሁሉ ለክርስቶስ እንማርካለን ተብሎ ተጽፏል። ከዚህ ሰዓት ጀምሮ አእምሮ ሁሉ ለክርስቶስ ይማረክ። ተጽኖ ሁሉ እስቲ ተጽኖ በኢየሱስ ስም ይገፈፍ በሉ። እስቲ በሉላ ተጽኖ በኢየሱስ ስም ይገፈፍ። ተጽኖ በኢየሱስ ስም ይገፈፍ። ለሊት የምታስጨንቅ የምታስፈራራ ፓካቶራ ሸቤዲያ ማሶፕሮሎቮ ዱናማጋንዶ ሽች ዲቦ ማቶራ ሸባ አትሞችን በህይወት ኖር ያለሽ አትሞችን በህይወት ኖር ያለሽ የሞት ፍርሃት የምታስጨንቃት አንተ በኢየሱስ ስም ልቀቃ፣ በኢየሱስ ስም ልቀቃ። ሸባ ዳቦ መራ ዳይ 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 ዳይ